የትምህርት ተቋማት ከማንኛውም የፖለቲካ ተጽዕኖ ነጻ ሆነው ትውልድ ግንባታ ላይ ትኩረት እንዲያደርጉ ሁሉም ህብረተሰብ ተቋማቱን በመጠበቅ ረገድ ኃላፊነቱን እንዲወጣ የደቡብ ጎንደርና የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊዎች ተናገሩ። የጸጥታ ችግር የትምህርት ሂደቱ ላይ ተጽዕኖ እያደረሰ መሆኑን የገለጹት የመምሪያ ኃላፊዎቹ አንጻራዊ ሰላም ባለባቸው አካባቢዎች የመማር ማስተማር ስራውን እያከናወኑ እንደሚገኙ ተናግረዋል። አዲሱ ተስፋዬ በአማራ ክልል ከቅርብ ጊዜ ወዲህ በተከሰተው የጸጥታ ችግር ምክንያት የመማር ማስተማር ስራውን ለማከናወን እንቅፋት ፈጥሯል። ተደጋጋሚ የሆነ የጸጥታ ችግር እያስተናገደ የሚገኘው የአማራ ክልል በነገ የትውልድ ግንባታ ላይ ትልቅ የሆነ ሀገራዊ ችግርን እየተጋፈጠ ይገኛል። በክልሉ የመማር ማስተማር ስራውን ከማስተጓጎሉም ባለፈ ዘመን ተሻጋሪ የሆነ ቀውስ እያስከተለ ነው። በክልሉ አንጻራዊ ሰላም ባለባቸው አካባቢዎች የመማር ማስተማር ስራውን በተቻለ መጠን ለማስቀጠል ሰፊ ርብርብ እየተደረገ ይገኛል። የደቡብ ጎንደርና የምስራቅ ጎጃም ትምህርት መምሪያ በ2017 የትምህርት ዘመን ከምዝገባ ስራዎች ጀምረው ተማሪዎችን ለማስተማር ሰፊ ርብርብ እያደረጉ እንደሚገኙ የትምህርት መምሪያ ኃላፊዎች ተናግረዋል። ወደ 1172 ትምህርት ቤቶች አጠቃላይ ከአጸደ ህጻናት እስከ ሁለተኛ ደረጃ ትምህርት ቤቶች አሉን በዞናችን። ከዚህ ውስጥ አጠቃላይ እስካሁን እንግዲህ የምዝገባ የጀመሩ ትምህርት ቤቶች ወደ 348 ትምህርት ቤቶች ናቸው። ሌሎቹ ትምህርት ቤቶች ገና ናቸው። አሁንም በየደረጃው ካለው የባለድርሻ አካል ጋር በየደረጃው ካለው አካል ጋር ጭምር ትምህርት ቤቶችን ስራ እንዲጀምሩ የባለፈው ዓመት ተማሪዎች ከትምህርት ገበታ ውጭ ሆኖ መቆየት ሊበቃን ይገባል በሚል ሰፊ ውይይት ለማድረግ ጥረት እየተደረገ ነው። ካሉን 18 ወረዳዎች በ14 ወረዳዎች ትምህርት ማስጀመር ተችሏል። የሚፈለገውን የተማሪ ቁጥር ማስገባት አልቻልም። ነገር ግን ይሄ የጸጥታው ችግሩ እየተፈታ በሄደ ቁጥር ወላጆች፣ ተማሪዎች ያላቸው ለትምህርት ማስተማር ያላቸው ፍላጎት እየጨመረ በደንብ እየተግባባን በምንሄድበት ቁጥር የትምህርት ቤቶችን እያሰፋን የተማሪ ቁጥሩን በምዝገባ ደረጃ ሰፊ እያደረግን የምንቀጥልበትን አግባብ ነው ይዘን እየቀጠልን ያለን። ትምህርት በጀመሩ አካባቢዎች የግብዓት እጥረት እንዳይኖር ከወረዳዎች ጋር በትብብር ሲሰሩ የቆዩ መሆናቸውን ያነሱት የትምህርት መምሪያ ኃላፊዎቹ የመጽሐፍ ስርጭት ተግባራትን እያከናወኑ መሆናቸውን ነግረውናል። የክልሉ ትምህርት ቢሮ ከክዘና ማዕከል እስከ ዞኖች ድረስ የማድረስ ስራ ነው የሚሰራው። እስካሁን ባለው ሁኔታ በዚህ ዓመት የመጣ መጽሐፍ የለም። ነገር ግን የዝግጅት ላይ ነው ያለው። እኛም በዞን ደረጃ መጋዘኖችን የማመቻቸት ስራ በተመሳሳይ ደግሞ ፈጥኖ ለተማሪዎች እንዲደርስ ከወረዳ አመራሩ ከወረዳ አጠቃላይ የትምህርት ባለሙያዎች ጋር ዝግጅነቶቻችን ለመግባባት ሞክረናል እና ዞን ላይ እንደደረሱን አውቶማቲካል ወደ ወረዳዎቹ ለማድረስ ጥረት እናደርጋለን። የጸጥታ ችግር ካለባቸው 3 ወረዳዎች በስተቀር ሁሉም ወረዳዎች የመጽሐፍ ቁሳቁስን ወስደዋል። ወንበር፣ ጠረጴዛ፣ የተማሪዎች መጽሐፍ ይህን ክልሉ የሰጠውን የተማሪዎችን ደብተር ጭምር ተደራሽ ለማድረግ ሞክረናል። እነዚህ ችግር ያለባቸውንም ዞኑ ኮሚትድ ሆኖ መኪኖችን ሎቪ በማድረግ ወጪውን የወረዳዎች እንዲችሉ በማድረግ ትምህርት ቁሳቁሱ ተደራሽ እንዲሆን የተደረገበት ሁኔታ ነው ያለ። ትምህርት ቤቶች ሀገር ተረካቢ ትውልድ የምናፈራባቸው በመሆኑ ከማንኛውም የፖለቲካና የጦር አውድ ነጻ ሊሆኑ እንደሚገባም የደቡብ ጎንደርና የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊዎች መልእክት አስተላልፈዋል። አሁን ባለው ሁኔታ መሻሻሎች አሉ፣ መልካም ነገሮች አሉ። ትምህርት ያልጀመሩ ወረዳዎች ኦልሞስት ከችግሩም ቢሆን አሁን ምዝገባ ጀምረዋል። ከሁለት ወረዳዎች ውጭ በዞናችን ባሉ የትምህርት ጽህፈት ቤት መዋቅር ባለባቸው 14 ወረዳዎች 12ቱ ጀምረዋል። አንዳንዶቹ በተሻለ መጠን ጭምር መማር ማስተማር ለማስኬድ ጥሩ እንቅስቃሴ ያለ፣ በተለይም በዚህ ሳምንት። አንዳንዶቹ ደግሞ ገና ስራ የሚጠይቁ አሉ። ስለዚህ በየደረጃው ካለው አካል ጋር በየትኛውም ይሁን ህጻናትን ባለማስተማር ተጨማሪ እዳ ማይምነትን ማስፈን ካልሆነ በስተቀር ምንም የሚመጣ ጭምር ውጤት እንደሌለ የታጠቀው ኃይልም ጭምር በተገቡ መንገድ እንዲያጠን ሰፊ ውይይት ለማድረግ እንሞክራለን። ቀጣይ አጠናክረን የምንሰራው ስራም ይሄ ነው። ይሄ ትምህርት ፖለቲካ አይደለም። የሚፈለገውን አላማ ማሳኪያ ትምህርትን አቁመን አይደለም እንትን ምን። ስለዚህ ትምህርት ከፖለቲካ ነጻ ነው በሚል ልጆች እንዲማሩ ከመፍቀድ አኳያ እጅግ በጣም ሰፊ የሆነ ችግር ነው የነበረ። አሁንም ቢሆን ከማህበረሰባችን ጋር ዲፕሊ እየተወያየን ነው፣ እየተግባባን ነው። በትላልቅ ሰዎች እነዚህ አካላት ተመክረው ተገዝተው ትምህርትን ስራ እንዲፈቅዱና ልጆቻችን ወደ ትምህርት ቤት እንዲገቡ ለማድረግ ብዙ ስራዎችን እየሰራ ነው። በክልሉ ያለው የተራዘመ ጦርነት ትምህርትን ጨምሮ የማህበራዊ ተቋማትን እያወደመ በመሆኑ ሁሉም ማህበረሰብ ሰላምን በማረጋገጥ በኩል ሚናውን እንዲወጣም ተጠይቋል።